ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የጃን ዩቲዩብ ተከታታዮች? እንኳን ወደ ጃን ዩቲዩብ በደህና መጣችሁ። ለዛሬ ደግሞ የምናየው ፓርት 9 ኤምኤክስ ኤክስኤል 2013 የዛሬ ቶፒካችን ምንድን ነው? አቶ አላት ሜሴጅ ቢፎር ኢንተሪንግ ዳታ፣ ዳታ ኢንተር ከማድረጋችን በፊት እንዴት ሜሴጅ እንዲታይ ማድረግ እንችላለን፣ እንዲሁም ሀው ቱ ሜክ ዳታ ቫሊዴሽን ኤረር። አሁን ለምሳሌ ዳታ ቫሊዴሽን ኤረር ባለፈው ስናይ ታስታውስ ከሆነ ይመልሰን ነበር። ዛሬ ግን ምን ማለት ይችላል? ስቶፕ እንዲያደርግ ዳታ ስናስገባ ትክክል ያልሆነ ዳታ ከሆነ ስቶፕ እንዲያደርግ ወይም ደግሞ ዋርኒንግ ሰጥቶ እንዲያሳልፍ ወይም ደግሞ ኢንፎርሜሽን እንዲሰጥ ማድረግ እንችላለን ማለት ነው። ስለዚህ ከባለፈው የቀጠለ ነው ማለት እንችላለን። ወደ ኤክሴላችን እንሄዳለን። አሁን ኤክሴላችን ላይ እንሄድና ምን አለ? ይሄ አለ። ስለዚህ አሁን እኔ የፈለግኩት ሰሪችን ምን ላድርጋችን እችን ደፍልኬት ላድርጋት እና ወይም ደግሞ ኮፒ ሞቭ ኦር ኮፒ ቱ ኢንድ ሽክሬት ኮፒ አድርግልኝ ያልኩት። እሺ ይሄ ሶሪ ፓርት ናይን እሺ ፓርት ናይን። ስለዚህ አሁን እኔ የፈለኩት ባለፈው የሰራሁትን ዲሊት። እሺ ባለፈው የሰራሁትን አሁን የማድረግ የፈለኩት ምንድን ነው? እነዚህን እዚህ ላይ ዳታ ኢንተር ሳደርግ በዋርኒንግ እንዲሰጥ ነው የፈለኩት ማለት ነው። ስለዚህ ልሄድ፣ ይህ ፎርሙላ ሲሆን ችግር የለውም። ስለዚህ እዚህ ላይ ምን አደርጋለሁ? አሁንም ዳታ ዳታ ቫሊዴሽን ዳታ የስ። ስለዚህ ላይ ሆል ነምበር ነው። ሚኒመም ስንት ነው? አይ ይህኛውን ቢቲውን ላድርገው እና ሚኒመሙ ዜሮ ማክሲመሙ 100 ከዚህ ውጭ እንዳያስገባ አሁን አደረግኩት። ስለዚህ የመጀመሪያው ምንድነው ማድረግ? ኢንፑት ሜሴጅ ኢንፑት ሳደርግ ዳታ ኢንተር ሳደርግ ኢንፑት ሜሴጅ እንዳሳየ ማለት ነው። አሁን እዚህ ላይ ፕሊስ ሜሴጅ ላይ ነው የገባው። እዚህ ላይ ኢንፑት ሜሴጅ ሾው ኢንፑት ሜሴጅ ሄን ሴል ኢዝ ሴሌክትድ። ሜሴጁ ሴሌክት ሲሆን ሜሴጁን አሳይ ነው። ሴሉ ሴሌክት ሲሆን ሜሴጁን አሳይ ነው። ስለዚህ ፕሊስ ኢንተር ሆል ነምበር ኦንሊ ብዬ እንዲያሳይ ያደረግኩት ነው። ሆል ነምበሮችን ብቻ እንዲያሳይ ነው የምንፈልግ። ሆል ነምበር ብቻ እንዳስገባ ሜሴጅ የሚያሳይ ማለት ነው። ፕሊስ ኢንተር ሆል ነምበር ኦንሊ። አሁን ይህ ሜሴጅ ነው። ሴሉን ሰሌክት ሳደርግ ምን ያደርጋል ማለት ነው? ሆል ነምበር እዚህ ላይ ምን አስቀምጨለታለሁ? ቫሊዴሽን ክራይቴሪያውን አስቀምጭታለሁ። ሚኒመም 100 ነው፣ ማክሲመም ሚኒመም ይቅርታ፣ ሚኒመም 0 ነው፣ ማክሲመም 100 ነው ማለት ነው። ስለዚህ እዚህ ላይ ምን አደርጋለሁ? ኢንፑት ሜሴጅ ላይ ይቺ ሜሴጅ እንዳሳይ ወይም ደግሞ ከዛ ምን ማድረግ ይችላለሁ? እዚህ በቅንፍ ሆል ነምበርስ ኦንሊ ብዬ እዚህ ላይ በቅንፍ ምን ማድረግ ይችላለሁ? በቅንፍ 0 to 100 ከዚህ ውጭ እንትን እንዳለ። ስለዚህ አሁን ይህን እንየው። ኦኬ ስልክ ሴሉን ስመርጠው ምንድን ነው የሚለው? ፕሊስ ኢንተር ሆል ነምበር ኦንሊ 0 to 100 አሁን እዚህ ላይ ስመጣ ልክ እንደዚህ ማለት ነው፣ ሁሉንም ስለመረጠ። ነገር ግን እዚህ ላይ ስመጣ ግን አያሳይም ሜሴጅ። ለምሳሌ እስቲ አሁን ቁጥር ላስገባ። ታሰሰኝ ምንድነው? ዘቫልዩ ነው ታዲያ። አሁን ይሄ ገና ምን መስራት ይኖርብናል? ቫሊዴሽን ኤረር ሜሴጁን እንዲያሳየን ማድረግ እንችላለን። አሁን ይሄ እያሳየ ስቶፕ እንዲያደርግ ነው። ነገር ግን እዚህ ላይ መቼ 99 ብለው ይቀበላል ማለት ነው። 99 ብለው ይቀበላል። እዚህ ላይ መቼ እንደዚህ ባደርግለት ይቀበላል። ነገር ግን እዚህ ላይ መቼ ለሁሉንም መርጬ ስለያርኩ ነው ኢተርስ ይመልሰኛል ማለት ነው። ስለዚህ እንደዚህ እንዳይሆን ምን ማድረግ አለብኝ? መጀመሪያ
አሁን ደግሞ ይችን እሺ ይችን መርጣለሁ። ደግሞ ሁሉን መርጬ ነው የሚያደርገው። ስለዚህ ቫሊዴሽን ዳታ ቫሊዴሽን ከዛ ምንድነው ይሄ ቫሊዴሽን ክራይቴሪያ አስቀምጣለ ኢንፑት ሜሴጅ አለርት ያስቀምጣለ። ስለዚህ ኤረር አለርት ኤረር አለርት ላይ ሾው ኤረር አለርት አፍተር ኢንቫሊድ ዳታ ኢዝ ኢንተር ኢንቫሊድ ኢንተር ዳታ ኢንተር ካረግነው በኋላ እንዲያሳይ ከፈለግነ ስለዚህ እዚህ ላይ ያሳያለ ስቶፕ የሚል ነው። እቺን ስታይል ስቶፕ ነው። ስለዚህ እኛ ኢንፎርሜሽን ዋርኒንግ ከሆነ ዋርኒንግ ሰጥቶ ያሳልፈናል ማለት ነው። ስለዚህ እዚህ ላይ መተን እቺኛውን ሜሴጅ ኮፒ ላርጋትና እዚህ ላይ ልምጣና እናርጋት ታይትል ምን ይሁን አለርት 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 የሚል ይሁን። ስለዚህ ኦኬ ልበለው። አሁን እዚህ ላይ ከአንድ እስከ መቶ ነው የሚያስገባት ያለበት ቅድም ሲመለሰን ነበር ስቶፕ ስለሆነ ማለት ነው። ስለዚህ 455 ስለሆነ ምን አለርት ፕሊስ ኢንተር ሆል ነምበርስ ኦንሊ 0 to 100 አሁን እዚህ ላይ የሰጠነው ምንድነው ዋርኒንግ ነው ዋርኒንግ እንዲሰጠን ነው። ስለዚህ ኮንቲኒዩ ፈልጋለሁ የስ አይ አልፈልግም ነው ግን ደግሞ ካንስል አድርገን መንቻለን። ስለዚህ ምንድነው የሚያሳየው እዚህ ላይ አለርት ከሆነ ይሄ ዋርኒንግ እየሰጠን ነው አማራጭ ይሰጠናል። ስለዚህ የስ ብለው እናርገም ቁጥሩን ይቀበላል ማለት ነው አለርት እንትን ዋርኒንግ ስለሆነ ማለት ነው። ስለዚህ አሁን እንደገና ለሄደና እንደልበ አይ የምፈልገው መጥልግም ነው ምን አደረገ ለማጥፋት ዝግጁ ሆነ ማለት ነው አጥቁሮታል። ስለዚህ ይሄን ቁጥር ማጥፋት ይኖርብኛል ማለት ነው። ስለዚህ እንደዚህ አድርጌ ካንስል ካልኩት ቁጥር ያደርጋል ማለት ነው። በዚህ መልኩ እናደርጋለን ማለት ነው። ዋርኒንግ ሜሴጅ እናስቀምጣለን። አሁንም ደግሞ እንሄድ ዳታ ቫሊዴሽን እዚህ ላይ ዋርኒንግ የምትለዋን ኢንፎርሜሽን ብቻ ሰጥቶ እንዲሰጥ እንዲሄድ አሁን እቺኛን አለርት የምትለዋን ኢንፎ ብላታውን ኢንፎ ብዬ ኦኬ ልበላትና እዚህ ላይ ልምጣና 7784 ኢንተር ቅድም ዋርኒንግ ነበር የሚሰጠን አሁን ደግሞ ኢንፎርሜሽን ብቻ ነው። ቅድም ነበር የስ ነው አማራጭ ነበር አሁን ግን ኦኬ እና ካንስል። ስለዚህ አቀድሙ ሁለቱ ጠፍተው አንዷ የስ መታለች ማለት ነው ጠፍታለች። ስለዚህ አሁን ኦኬ ካልኩት ይቀበላል ማለት ነገር ግን ይሄኛውን አራስ እንደዚህ ያልኩትን ኢንተር ካንስል ካልኩት ይመልሰዋል ማለት ነው። ምን እናደርጋለን ማለት ነው ዳታ ቫሊዴሽን ሮላችን ላይ ምን ማድረግ እንችላለን? መጀመሪያ እኛ ምን ፈልገውን ብቻ ኢንተርን እንድናደርግ እናደርጋለን። ከዛ ምን እናደርጋለን ሜሴጅ እንዲታይ ማድረግ እንችላለን። ቢፎር ዳታ ኢንተሪንግ ዳታ ኢንተር ከማድረጋችን በፊት ሜሴጅ እንዲታይ ማድረግ እንችላለን። ከዚህ ላይ እንደምናያት ያትች ማድረግ እንችላለን። ከይህን ካደረግነው በኋላ ኢንተር ስናደርግ ዋርኒንግ ስቶፕ እና አለርት የሚለውን አይተናል ማለት ነው። ምንጊዜም ጠይቃችሁ ይህን ቪዲዮ ከወደዳችሁት ላይክ ከተመቻችሁ ለጓደኞቻችሁ ማጋራታችሁና ዩቲዩብን ደግሞ ሰብስክራይብ ማድረጋችሁ ነው። ይህ ጃን ኔትወርክ ቲቪ ነው።